የሰው ልጅ አይምሮ ተፈጥሮ ነገሮችን ከሌሎች ነገር ጋር ማነጻጸር ነው። ይህ ማለት ምን ማለት ነው? አይምሮአችሁ እናንተን ደስተኛ ለማድረግ አይደለም የሚሰራው ማለት ነው። አይምሮአችሁ አንደኛ ፐርፐስ ወይም አላማ እናንተን እዚህ ዓለም ላይ ማቆየት ነው። ሰርቫይቫል ሞድ። ለዚህ ነው ሁሉ ጊዜ አይምሮአችሁ የተሳሳተና የተበላሸ ነገር ለመፈለግ የሚሞክረው። ህይወታችሁ ምንም ያህል ጥሩ ቢሆን እንከን መፈለግ ይጀምራል። በድሮ ጊዜ ሰው ልጆች የዱር አራዊት እንዳይገላቸው ብለው ሲያስቡና ሲዘጋጁ ይቆያሉ። ማለትም አይምሮአቸው አንበሳ ወይም ደግሞ አንድ ነብር እንዳይመጣባቸው ያዘጋጃቸዋል ማለት ነው። አሁን ግን የሰዎች ጭንቀት እንዳለ ተቀይሮ ሰው ምን ይለኛል ላይ መጥቷል። በፊት የዱር አራዊት ነበር፣ አሁን የሰዎች አስተያየት ሆኗል። የለበስኩት ልብስ ምን ሊያስመስለኝ ይችላል? ሰዎች ይህን ልብስ አይተው ምን ሊሉኝ ይችላሉ? ያለኝስ ገንዘብ? ሁሉም ሰው ጭንቀት በጭንቀት ሆኗል። አንድ ነገር ታውቃላችሁ? 2/3 የሚሆነው የዓለም ክፍል የዕለት ወጪው $2 ብቻ ነው። ነገር ግን እዚህ አሜሪካ ውስጥ ድሃ የሚባሉት እንኳን በአመት $38,000 የሚያገኙ ናቸው። በዓለም ስኬል ወይም ደግሞ በዓለም አቀፍ ደረጃ ስናስበው በጣም ሀብታም ናቸው ማለት ነው። ነገር ግን እነሱ እንደዚ አይሰማቸው። አሜሪካ ውስጥ ያሉት የድሆች ድሃ የሚባሉት ሰዎች ዓለም ላይ በጣም ሀብታም ናቸው። ስለዚህ ማመስገን አለባቸው ማለት ነው። አሁን ይህንን ስለዛው ቦታቸው ላይ መቅረት አለባቸው እያልኩ አይደለም። ነገር ግን $38,000 ብትሆን ያቺን እያመሰገኑ እዛው ላይ እየጨመሩ መሄድ ይሻላል። ስኬት እየተገነባ መሄድ ነገር ነው። የምትገነቡት ደግሞ በማመስገን ነው እንጂ እያማረራችሁ እዛው በመቅረት አይደለም። ስለዚህ የኔ ዓላማ አንድና አንድ ነው። አንድ ነገር እንድትረዱ ብቻ ነው የምፈልገው። ህይወት አጭር ናት። ምን ያህል አጭር እንደምትሆን እኛ አናቅም። ነገር ግን እንበልና አንድ ሳምንት ብቻ ቢቀራችሁ ልትሞቱ እንደሆነ ስላወቃችሁ አሁን ላይ የሚያሳስባችሁ ነገር እንዳለ ቁጭ ብሎ እናንተን ሲያሳስብ አይከርምም። እርግጠኛ ነኝ ወይም ደግሞ ዝም ብዬ ብገምት የቀረውን ሳምንት ከምትወዷቸው ሰዎች ጋር ማሳለፍ ብቻ ነው የምትፈልጉት። ማድረግ የምትፈልጉትንና የምትወዱትን ነገር ብቻ ታደርጋላችሁ። ፀሐይዋ ስትጠልቅ ቁጭ ብላችሁ ማፍጠት ትጀምራላችሁ። አየሩን እንዳለ እንደ አዲስ ታጣጥሙታላችሁ። ይቺ ዓለም የምትሰጣችሁን እንዳለ ነገር መጣችሁ መሞት ነው የምትፈልጉት። በቃ ሁሉንም ነገር ልቀበለው ብላችሁ ነው የምታስቡት። ስለዚህ አሁን የኔ ጥያቄ አንድ ብቻ ነው፣ ለምን ትጠብቃላችሁ? እናንተ እንደዚህ አይነት ሰላማዊ ስሜት እንዲሰማችሁ ግዴታ ልትሞቱ አንድ ሳምንት ቀርቷችኋል ልትባሉ አይገባም። ስለዚህ ምንጊዜም ጭንቀት ውስጥ ስትገቡ ወይም አይምሯችሁን ማሰቃየት ስትጀምሩ እኔ መልሱን አውቃለሁ ብላችሁ ብቻ ነው ማሰብ ያለባችሁ። ስቃያችሁ የሚመጣው እናንተ ስለ ራሳችሁ ብቻ ስለምታጠነጥኑ ነው። ራሳችሁን ብቻ እያሰባችሁ ነው ማለት ነው። አሁን ይህንን ብዙ ጊዜ ለሰዎች ስናገር ቶኒ ሮቢንስ አልገባህም፣ ምን መሰለህ፣ እኔ የምጨነቀው ስለ ራሴ አይደለም። ስለ ራሴማ ምን አሳሰበኝ? እኔ እያሳስበኝ ያለው የልጆቼ ጉዳይ ነው፣ ምክንያቱም ጥሩ ሁኔታ ላይ አይደሉም። እያስጨነቀኝ ያለውን ጉዳይ ይህ ነው እንጂ የራሴ ጉዳይ አይደለም ይላሉ። አሁን ይሄ ትልቅ ውሸት ነው። ልጆቻቸው ጥሩ ሁኔታ ላይ ስላልሆኑ አይደለም እየተጨነቁ ያሉት። ወላጆቹ የሚጨነቁት ለልጆቼ በቂ የሆነ ነገር አድርጌያለሁ ብለው ስለማያስቡ ነው። ስለዚህ አሁንም ጭንቀቱ ወደ ራሳቸው ጋር ነው እንጂ ልጆቹ ላይ ያጠነጠን አይደለም ማለት ነው። ገብቷችኋል አይደለም? ብለው ጭንቀት ወይም ደግሞ ስቃይ ወይም ሀሳብ የሚባል ነገር እንዳለ ወደ እናንተ ነው እንጂ የሚመጣው ወደ ሌሎች ነገሮች አይደለም። ችግር ካለ ችግሩ እናንተ ናችሁ። የምታስቡት የምትጨነቁት ምን ማድረግ እንደነበረባችሁ ምን ማድረግ እንዳለባችሁና ምን ማድረግ እንደሌለባችሁ ቁጭ ብላችሁ ስለምታስቡ ነው። አሁን ይህንን የጭንቀትና የስቃይ ሞገድ በአንድ ጊዜ ማቋረጥ ትችላላችሁ ብዬ ብነግራችሁ ምናልባትም ውሸት ነው ትላላችሁ፣ ግን ይቻላል። የህይወቴን ትልቁን ውሳኔ ወስኛለሁ፣ በቃ ከዚህ በኋላ ምንም ነገር እንዳይበጠብጠኝ ልክ ሳምንት እንደምሞት ነው ምኖረው ካላችሁ የምርም እንደዛ መኖር ትችላላችሁ። ግን አሁንም ከእናንተ ትልቅ ጥረት ያስፈልጋል፣ ምክንያቱም የሚፈጠረው ነገር ይህ ነው። አሁን የኔን ኢንተርቪው የምሰሙ ሰዎች እንዳለ ምናልባት ከምትወዱት ቤተሰብ ውስጥ አንዱ ሰው ሊሞትባችሁ ይችላል። የምትወዱት ሰው ካንሰር ሊይዘው ይችላል። ቢዝነሳችሁም እንደ ድሮ አትራፊ ላይሆን ወይም ደግሞ የመንግስት ህግ ሊቀየርባችሁ ይችላል። ምናልባት በአንድ ምሽት ሙሉ ቢዝነሳችሁን ልታጡ ትችላላችሁ። በተጨማሪም ደግሞ በተፈጠረው ነገር ላይ ምንም ነገር ማድረግ ላትችሉ ትችላላችሁ። በአንዴ ሙሉ ለሙሉ ልትከስሩ ትችላላችሁ። ወይም ደግሞ ምናልባት የ30 ዓመት ትዳራችሁ በአንዴ ሊፈርስ ይችላል። አሁን ያልኳቸው ነገሮች እንዳለ እናንተ ላይ ይፈጠራሉ እያልኩ ሳይሆን ምን እንደሚፈጠር ማንም አያውቅም። ህይወት የምትባለዋ ነገር እንቆቅልሽ የሆነች ነገር ነች። ምክንያቱም አይፈጠርም ብላችሁ ያሰባችሁት ነገር ሊፈጠርባችሁ ይችላል። ያላወቃችሁት ነገር ይከሰታል። ነገር ግን አንድ የተረጋገጠ ነገር አለ። ምንም ነገር በህይወታችሁ ቢፈጠር እኔ ሰላም ነው መሆነው ብላችሁ መወሰን ትችላላችሁ። ቪክተር ፍራንክልን እንደ ምሳሌ ብንወስድ አሽዌትስ ውስጥ የሚገኝ ኮንሰንትሬሽን ካምፕ ውስጥ ለ2 ዓመት አሳልፏል። ኮንሰንትሬሽን ካምፕ ማለት የፖለቲካል እስረኞች የሚታሰሩበት ቦታ ነው። ከህዝብ ይነጠላሉ፣ ማንም የማይደርስበት ቦታ ላይ ይቀመጣሉ። ለመብላት እህል ለማግኘት በጣም ብዙ ስራ ይሰራሉ። በቃ እንግልት ነው። አሁን ቪክተር ፍራንክል አሽዌትስ ውስጥ እንደዛ ታስሮ ከወጣ በኋላ ምን የመሰለ ቆይታ ነበር የነበረኝ ካለ፣ በህይወቴ እንደዚህ አይነት እርካታ ተሰምቶኝ አያውቅም ካለ፣ እናንተ አሁን በሚያጋጥማችሁ ችግሮች መካከል አይምሯችሁን ምን ያህል ሰላም ማድረግ እንደምችሉ ማወቅ በጣም ቀላል ነው። የሰው ልጅ በውስጡ በጣም ድብቅና ትልቅ የሚባል ኃይል አለው። ያንን ኃይል ግን እንዴት ነው የሚያገኘው የሚባለው ነገር ትልቁ
ውሳኔ ነው። አብዛኞቻችን እንደምናስበው ከሆነ ውጪ ላይ የሚፈጠሩት ነገሮች የኛን ደስታ ወይም ደግሞ የኛን ሰላም ያወቃሉ ብለን እናስባለን። ነገር ግን ያ እውነት አይደለም፣ በተቃራኒው ነው። እናንተ ደስተኛ እንድትሆኑ ተብሎ አለቃችሁ በዚህ አይነት ባህሪ ይምጣልኝ፣ ባለቤቴም ደግሞ ሁልጊዜ በዚህ አይነት ባህሪ ተጠብቀኝ፣ ልጆቼም ደግሞ ሁልጊዜ ማያስቸግሩ እንዲህ ያላችሁ መስፈርቶችን ባስቀመጣችሁ ቁጥር የበለጠ ደስታን ያጣችሁ ትመጣላችሁ። ለደስታችሁ መስፈርት ያስቀመጣችሁ ቀን ደስታችሁን ሙሉ ለሙሉ አጣችኋል ማለት ነው። ምክንያቱም እዚህ ዓለም ላይ ሁሉም ነገር ተለዋዋጭ ነው። በተለይም ሰዎች በጣም ይቀያየሩባቸዋል። ስለዚህ ለደስታችሁ መስፈርት አስቀመጣችሁ ማለት ሰዎች አንድ ወጥ ባህሪ እንዲኖራችሁ ትፈልጋላችሁ ማለት ነው። ያ ደግሞ በፍጹም ሊሆን አይችልም። ሰው ሁሉ ባህሪ ይለዋወጣል። ለምን ካለን ሁላችንም የሰው ልጆች ነን። ስለዚህ እኔ የምጨምረው ነገር እዚህ ላይ የምለው ነገር አንድ ነገር ብቻ ነው። ምንም ያህል ስኬት በጣም ምርጥና አሪፍ ነገር ቢሆንም፣ ነገሮችን ለማሳካት መንቀሳቀስ ቢኖርባችሁም፣ ከዛ በላይ በጣም አስፈላጊ የሆነው ነገር ጣዕም ያለውን ጉዞ መራመድ ነው። ውስጣችሁ ምንም ሁኔታ ላይ ቢሆን ሊረካ ይገባል። የጠበቃችሁት ነገር ባይፈጠርም ያላሰባችሁት ነገር ቢመጣባችሁም ምንጊዜም በዛ ሁኔታ ውስጥ መቀመጥ አለባችሁ። በዛ ሁኔታ ውስጥ ካላችሁ ሁልጊዜም ሰው የምትወዱ ከሆነ የምትሰሩትን ነገር ከልባችሁ የምትፈልጉት ከሆነ የምርም ተጫዋች ከሆናችሁ ሰዎች ፊት ተግባቢ ከሆናችሁ ሌሎች ሰዎችን በፍቅር ነው የምታዩት፣ በመውደድ ነው የምታዩት። ሰዎችን በተለየ መንገድ መንገባከብ ትጀምራላችሁ። ገብቷችሁ አልምለው? ሌላ ጊዜ አዝናችሁ ተከፍታችሁ ወይም ደግሞ ተናዳችሁ ከሆነ ሰዎችንም በዛ መንገድ ነው የምትመለከቱት። አሁን ግን ጨዋታው ሙሉ ለሙሉ ይቀየራል። በዚች መንገድ ላይ አንድ ነገር በፍጹም እንዳትረሱ፣ ጭንቀት፣ ሀሳብ፣ ሌሎች አሉታዊ የሚባሉትን ስሜቶች ስጠራ ነበር። ነገር ግን አንድ ተጨማሪ ነገር አለ። ለራሳችሁ ማዘን አቁሙ። ወይኔ እኔ እኮ እድለኛ አይደለሁም፣ ወይኔ እንደዚህ አይደለሁም፣ ወይኔ እንዲህ ቢሆንልኝ ካላችሁ ትክክለኛ ወጥመድ ውስጥ ገብታችኋል። ልባችሁ በፍቅር ከተሞላ፣ አእምሯችሁን ሰላማዊ በሆነ ሁኔታ ውስጥ ካስቀመጣችሁት እናንተ የተሻለ ወላጅ ትሆናላችሁ፣ የተሻለ አፍቃሪ ትሆናላችሁ፣ የተሻለ የትዳር አጋር ትሆናላችሁ፣ የተሻለ የቢዝነስ ሰው ትሆናላችሁ፣ በአጠቃላይ የተሻለ ህይወትን ትመራላችሁ። ስለዚህ እኔ አሁን ማንም ሰው እየሰማኝ ባይሆን ለብቻዬ እየተናገርኩ ቢሆን ሀሳቤ ይህንን ይመስል ነበረ። ዛሬውኑኑ ወስኑ። ዛሬውኑኑ መጨነቅ ባቆምስ? ዛሬውኑኑ ማሰብ ባቆምስ? የፈለገ ነገር ቢመጣም መቼም ቢሆን ሀዘንተኛ ሆኜ ወደ አልጋ አልገባም። መቼም ቢሆን ስነሳ ቀኔን አላማርርም። በተቻለኝ አቅም አይምሮዬን ሰላም ነው ማድረግ መፈልገው ካላችሁ በደንብም እንደዛ ማድረግ ትችላላችሁ። አሁን ይህንን ስል ሁሌ ሰላም ትሆናላችሁ አልልም። መጥፎ ስሜት የሚሰማችሁ ጊዜ ይኖራል። ሁልጊዜም በጣም ደስተኛ በሆነ መንገድ ልቀጥሉ አችሉም፣ ህይወት ነችና። ነገር ግን ወዲያውኑኑ ከአንድ ቦታ ወደ አንድ ቦታ መሄድ ትችላላችሁ። አሁን በዚህ ደቂቃ ውስጥ ሀዘን ስሜት ውስጥ ካላችሁ በአንድ ሀሳብ ብቻ ሌላ ዓለም ውስጥ ትገባላችሁ። ስኬት የሚባለው ነገር ምንድን ነው ብለን ካየን የጠበቅነውን ነገር ማግኘት ማለት ነው። እኔም ለሰዎች ብዙ ጊዜ የምለው ይህን ነገር ነው። የምትጠብቁትን ነገር በምስጋናችሁ ቀይሩት። ከዛም የተለየ ዓለም ውስጥ መኖር ትጀምራላችሁ። አሁን ባላችሁበት ሁኔታ ላይ ደስታ ካላገኛችሁ፣ አሁን ባላችሁበት ሁኔታ እርካታ ውስጣችሁ ከሌለ፣ ሚስታችሁን ስትመለከቱ ደስታ የማይሰማችሁ ከሆነ፣ ልጆቻችሁን ስትመለከቱ ውስጣችሁ በእርካታ የማይሞላ ከሆነ፣ ስፖርት ስትሰሩ ወይም ደግሞ ለሩጫ ስትወጡ አይምሯችሁ በጣም ሰላም የማይሰማው ከሆነ፣ አየሩን ስትነፍሱ ማትደሰቱ ከሆነ፣ አሁን ላይ ባላችሁ ነገር ምንም አይነት ደስታና እርካታ ማግኘት የማትችሉ ከሆነ እኔ ከላይ ሆኜ አይቼዋለሁ። ግድ የላችሁም። ብዙ ቢሊዮነርና ሚሊዮነሮች እኔ ጋ ደውለው የሚሉኝን ነገር አታውቁም። ምንም ያህል ገንዘብ ቢጨምርላችሁ፣ ምንም ያህል ሰው እናንተን ቢወዳችሁ፣ ምንም ያህል ሰው እናንተን ማፍቀር ቢችል፣ ምንም ያህል ሰው እናንተ መውደድ ቢችሉ፣ አሁን ላይ ያላችሁን ነገር እያላችሁ እርካታ ማግኘትና ደስታን ማግኘት ካልቻላችሁ ሁሉም ነገር በተጨመረላችሁ ሰዓት የባሰ ነው የሚሆንባችሁ። ጭራሽ ማትችሉት ጣጣ ውስጥ ነው የምትገቡት። ስለዚህ ለምን ትለፋላችሁ? ለምን ካሁኑ የሀብታም ህይወት አትኖሩ? አሁን ምንም ባይኖራችሁም ለምን እንደ ሀብታም አትሆንም? ብዙ ጊዜ ይህንን ነገር እናገራለሁ። ገንዘብ ማግኘት ሳይንስ ነው። ሁሉም ሰው ገንዘብ ማግኘት ይችላል። ነገር ግን ሀብት የሚለይ ጨዋታ ነው። ሀብት በውሳኔ የሚመጣ ነገር ነው። አሁን ላይ ሆናችሁ ሀብታም መሆን ትችላላችሁ። በአመት ውስጥ የተወሰነ ጊዜ ፊጂ በምትባል ሀገር ውስጥ እኖራለሁ። ገጠራማ ከተማ ነገር ነች። ስለዚህ እዛም ያሉት ሰዎች የገጠር ሰዎች ናቸው። አለም ላይ እንደነሱ አይነት ሀብታም ሰው አይቼ አላቅም። በጣም ደስተኛ ናቸው። ሁልጊዜ ይስቃሉ፣ ሁልጊዜ ይጮታሉ፣ ሁሉንም ሰው በሙሉ ልባቸው ይወዳሉ። የዓለም ኢኮኖሚ ምን ላይ ሆነ እነሱን አይመለከትም፣ ፈታ ነው የሚሉት። ሌሎች ሰዎች ግን ፊጂ ውስጥ ድህነት አለ ይላሉ። ነገር ግን መጀመሪያ ወደ ፊጂ የሄድኩ ጊዜ ላይ የሆነ ነገር ለእነሱ ማድረግ እፈልግ ነበር፣ ላግዛቸው ማለት ነው። ምንድን ነው የምታደርገው? ደስተኛ ነን እኮ አሉኝ። የምርም ስመለከታቸው ደግሞ ትክክለኛ ደስታ እነሱ ቤት ነው ያለው። ዩናይትድ ስቴትስ ውስጥ ያለ አንድ ሰው ይመጣና 9 ዓመት ሙሉ እንደዚህ ለፋና እንደዚህ ሰራና ከዛ በኋላ ቢች ዳር ቁጭ ብዬ ከቤተሰቤ ጋር ዝናናለሁ ይላል። ይህንን የሚሰማ አንድ ፊጂያን ሰውዬ ግን የባህር ዳርቻ ላይ ከቤተሰቦች ጋር ደስተኛ መሆኑ የምትፈልግ
ከሆነ ለምን 9 አመት ትሰራለ? ለምን አሁን ቁጭ ብለ እንደዚህ ፈታተልም ይላል? ተሞክሮ ወይም ኤክስፒሪየንስ ማድረግ የምትፈልገው ነገር አሁን ላይ ማድረግ እየቻልክ ለምን ተጠብቃለ? ብለው ነው የሚያስቡት። እኔም ለእናንተ አንድ ጥሪ ቢኖርኝ በቃ ለምን አሁን አይሆንም? የምትፈልጉትን ነገር ካሳካችሁ በኋላ የምታገኙትን ስሜት ለምን አሁኑኑ ኤክስፒሪየንስ አታደርጉት? አሜሪካን ሞቲቬሽናል ስፒከር፣ ፐርሰናል ኮች እና ኦተር ቶኒ ሮቢንስ። ስለተከታተላችሁኝ አመሰግናለሁ። ቻው።